12 አመቴ ነውና ስለ ዩቲዩብ እና ጌሚንግ ምናምን ብሎ ጠይቆኝ ነበር ማለት ነው። በተለይ እድሜያቸው ያልደረሳችሁ ሰዎች አትቸኩሉ። በዚህ ሰዓት ዩቲዩብ እና ሀገር ፖይንት ነው። ስለዚህ በ12 አመታችሁ ብትጀምሩ ደ ቤስት ነው። ሰላም ሰላም፣ ሀበሻ ሊጀልስ ሊናችሁ ናዲኒ ናዲፍ ቲም ኮም ሰላም ወዲት ቻናላችሁ እንደዚህ ሰላም ዲስኮናችሁ። እንግዲህ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው። ዛሬ እንግዲህ በቃ መስራት የማልፈልገው ቪዲዮ እየሰራው ነው። መጀመሪያ ማወቅ የምፈልገው ነገር በማንም ሰው ቪዲዮ ሪአክት ማድረግ አልፈልግም፣ ግን ነገር ግን እዚህ ቪዲዮ ላይ ትንሽ ሀሳብ መስጠት ስላለብኝ ነው። ይሄን ቪዲዮ ላይ ትናንትና አስቤው ዛሬ እንደሰራሰው ማብራት ስላልነበረ ነው የሰራሁትና ምናልባት እዚህኛው ላይ ሀሳብ ባክልበት ብዬ ስላሰብኩ ነው። እና ደግሞ ካፕቴን ትንሽ ያጠፋቸው ነገሮች ስላሉ እንደ ሀሳብ ብጥልባቸው ብዬ ስላሰብኩ ነው። እና በተጨማሪ ደግሞ ላይቭ ስትሪም መግባት ነበረብኝ። በጣም ይቅርታ ጠይቃለሁ፣ ማብራት ስላልነበረ ነው። አክቹዋሊ ቅርታ ሲመጣ ነው ከዛም በኋላ ነው ቪዲዮን የሚያዩት የሰራሁትም ማለት ነው። ይህ ቪዲዮ ማሰው ብዙ ነገር አልበላችሁ፣ አሁን ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ዩቲዩብ ላይ እንግዲህ ያለውን ነገር 99% በምንለው ሀሳብ ትክክለኛ ሀሳቦች ተናግሮበታል ብዬ አስባለሁ። ግን እኔ የምናገር ነገር ሲጨመርበት ምን ያህል ፐርሰንት ይቀንሳል የሚለው እናንተ ሬት አድርጉት። ለካፕቴን ደግሞ ይህ ቪዲዮ የምታየው ከሆነ በጣም አሪፍ ኮንተንቶች ነው የምሰራው፣ ቀጥል በርታ። ነገር ግን ትንሽ ሀሳቦችን ደጋግመ ብታያቸው ብዬ አስባለሁ። እና ለማንኛውም አሁን ወደ ቪዲዮ እንዳለን ኮፒሬት እንዳታስደረግ ይቻላል። ሰላም ጋይሶች፣ እንዴት ናችሁልኝ? እንኳን ወደ እኔ ቻናል መጣችሁ። ዛሬ የምነግራችሁ ብዙዎቻችሁ እንደምታውቁ የኔ ዩቲዩብ ቻናል ሞር ፎከስ የሚያደርገው ጌሚንግ ላይ ነው። ናሽን እና አንዳንድም ፋን ፋክት ስለ ጌሞች ስለተለያዩ ነገሮች አወራላችኋለሁ። እና ሰዎች እኛ ጌመሮችን እንደዚህ ይሉናል፣ ምንም ነገር እኮ አትለምዱም ጌም በመጫወት። እና አሁን ማወራውን ነገር ከሰማችሁ በኋላ እነዛን ሰዎች አፈር ብሉ ማለት ትችላላችሁ። ብዙዎቻችሁ ኮመንት የምታደርጉልኝ ነገር ምንድን ነው? እድሜ እንደዚህ ነው እና ዩቲዩብ ቻናል መክፈት ፈልጌያለሁ ምናምን ያላችሁኝ ሰዎች አላላችሁ። እና ለእናንተ አሪፍ አጀማመር ዘዴ ልንገራችሁ እኔን ይጠቀመኛል። እና ለእናንተ ደግሞ እንደ ቲፕ ነገርም አለኝ ዛሬ ቪዲዮ ላይ ማለት ነው። እኔ ይጠቅማችኋል ብዬ አስባለሁ የዛሬው ቪዲዮ። በጣም ብዙዎቻችሁ ሰዓታችሁን በአግባቡ እየተጠቀማችሁ አይደለም ዩቲዩብ ላይ። እና እሱ ነው ዛሬ የምናወራው ማለት ነው። ጋይሶች አዲስ ከሆናችሁ ሰብስክራይብ፣ እቺ ቪዲዮ ደግሞ ከተመቸቻችሁ ላይክ አድርጉና ወደ ቪዲዮ እንግባ ማለት ነው። እና ጋይሶች እኔ በመጀመሪያ ለእናንተ መናገር የምፈልገው ነገር ምንድን ነው፣ ሁላችሁም የምታውቁት ነገር አለ። ዩቲዩብን የምትሰሩ ሰዎች ካላችሁ ወይም ዩቲዩብ ለመስራት የምታስቡ ሰዎች ካላችሁ ይህን ነገር ማወቅና የምታውቁም ሰዎች ካላችሁ ላረጋግጥላችሁ የተጠራጠራችሁት ነገር ካለ እና ብዙዎቻችሁ የኔን ላይፍ ስቶሪ ቪዲዮ የታችሁታል እና ማየት የምትፈልጉ የሚመጣ ካርድ አለ እዚህ ጋር ነግታችሁ ማየት ትችላላችሁ። ግን ስለሱ የኔን ላይፍ ስቶሪ ነው የሚያወራው፣ እንዴት ወደ ዩቲዩብ ለመግባት እንዳሰብኩኝ፣ እንዴት ክላስ ከፋዘር ጋር ያደረግነውን ዲል ምናምን በደንብ የሚያስረዳ ቪዲዮ ሰርቻለሁ እዚህ ጋር። ማየት ከፈልጋችሁ እሱን ክሊክ አድርጋችሁ ማየት ትችላላችሁ። እና አንድ በጣም ዳውንሳይድ ኦፍ ዩቲዩብ ኢን ኢትዮጵያ በጣም የሚያስጠላው ነገር የኢትዮጵያን ቪው ምንም አይከፍልም፣ ሊትራሊ ዜሮ ብር ነው። 5 ሳንቲም አይሰጣችሁም በኢትዮጵያን ቪው። ለምን የእኛ ሀገርና ጉግል ወይም ዩቲዩብ ምንም አይነት አግሪመንት የላቸውም የኮፒራይት እና እሱ ነገር በጣም ደባሪ ነው ለኛ ሀገር። እና ብዙዎቻችሁ ደግሞ የሆነ ልጅ ኮመንት ላይ የአንተን ስም መናገር አልፈልግም፣ ግን 12 ዓመቴ ነው እና ስለ ዩቲዩብ እና ጌሚንግ ምናምን ብሎ ጠይቆኝ ነበር። እና ስለ እሱ ማንሳት ፈልጌ ነው አሁን ለእናንተ ቪዲዮ መስራት የፈለግኩት። ለምን ካልከኝ ዩቲዩብ አሁን አንተ እርግጠኛ ነኝ 12 ዓመት ከሆነ ገና 8ኛ ክፍል ወይ 9 እንኳን ምደርስ አይመስለኝም፣ 8 ወይ 7 ነው አይደለ? እና አሁን በዚህ ሰዓት አንተን ኮንሰንትሬት ማድረግ ያለባችሁ ትምህርት ላይ ነው። ማለት ትምህርታችሁ ላይ በደንብ ኮንሰንትሬት አድርጋችሁ ነው ወደፊት ምን ላይ ደረጃ እንደምትደርሱ የምታውቁት። እና እኔ አሁን እዚህ ቁጭ ብዬ የምሰራው ለብር ብዬ አይደለም አይደለ? እናንተን ኢንተርቴን ማድረግ ስለሆነ ፍላጎት ስላለኝ ነው ከድሮ ጀምሮ። እና ላይፍ ስቶሪ ላይ በደንብ ተናግሬያለሁ፣ መደጋገም ስለማልፈልግ ነው እንዴት እዚህ እንደደረስኩኝ ምናምን ነገሮች ነው። እና ከአስረኛ ክፍል በኋላ ስለ ስራ ብታስብ ጥሩ ነው። አሁን በዚህ ሰዓት አንተ ዴዲኬትድ ሆነ ትምህርት ላይ መማር ያለብህ። ለምን ላይክ እኔ ኦልሞስት 2 ዓመት ነው የፈጀብኝ የባለፈውን ቪዲዮ ካ ካፕቴኗ እስከሱ ቀረሳችኋለሁ አሁን እስካለው ሰዓት ማለት ነው። ሰው እዚህ ላይ የተወሰነ ሀሳብ ጨመቃ ልናገርበት። 12 ዓመቱ ያለ ልጅ ኮሜንት ማድረጉ ደስ ይላል። ሀሳቡ ለአንተ ግልጹ ነው። ካፕቴን ይህን እኮ ሀሳብ አለኝ እና ይህንን ነገር ልጀምር ማለቱ በጣም አሪፍ ነው።
ምን ያህል አንተ ለመታመን እንደደረፋችሁ ያሳያል። በጣም አሪፍ ነው። አሪፍ ኮሚቴ ቢልድ አድርጋ ነገር ግን አሲ ኮንተንት ቪዲዮ አሁን ይሄ ያንድ ልጅ ክሬተር አድርጓል 50% ነው ሰጠው። ያንድ ልጅ ሙሉ ለሙሉ ክሬተር አድርገው ምክንያቱም ምን አደረ መሰለክ አሁን እንዳልከው ከሆነ ከቤተሰብህ ጋር ዲል አድርገሃል አይቻለሁ። ከዚህ ፊት የነበረው ገና አካባቢ ነበር አይቻለሁ። በመቀጠል ደግሞ ያው ምንድነው ቪዲዮዎች ላይ ምን ያህል ጊዜ ስፒን እንዳረከበት በጣም ያለፈጀበት ያብ ሳይለስ ነገሮች እንትን ብላል እና ደግሞ ዩቲዩብ እንደማይከፍል ያን ያፈርሳል። ሶ ሂርስ ዘ ቲንግ ምን መሰለክ አሁን 12 አመት ልጅ አለ ብለን እናስበው 12 አመት እድሜ ላይ ዩቲዩብ ጀምር እኔ እውነትም ነገርን ካር ግንባሩን ስሜ ነው እንዲጀምር ማረጋው ቤተሰብ ሆን ማለት ነው። ለምን መሰለክ አሁን ይሄ ልጅ 12 ላይ 10 አመት ብንጨምርለት 22 አመት ነው የሚሆነው። በአጠቃላይ ደግሞ ወደ እንት ስናመጣው ደግሞ በክፍል ደግሞ ስናመጣው ይሄ ልጅ ላይ 8 ያፈል ነው ግን ቢያንስ 4 አመት ብንሰጠው ወደ 16 አመት ቢሆን ነው ማለት ነው። ወይ 17 አመት ወይ 18 ድረስ ይችላል በመሃል የሚተፈጠር ነገር አናቀ። ስለዚህ 18 አመቱ ላይ ያ ሶልታፍ ተማሪ በዛ ከሚ ነው ዩኒቨርሲቲበት ሰዓት ላይ ዩቲዩብ መጀመር በጣም ሃርድ ነው። በጣም እውነት ነገርን ካልክ አሁን ቢጀምር ይሄ ነው ማስበው። ለመሰረክ አሁን ያለው ነገር ምንድነው ዩቲዩብ ሁለት አይነት አልጎሪዝም አለ። ምናልባት አሁን እኔ የምታየኝም ለካፕቴን ለመመለስ ብቻ ሲሆን ለእናንተ ነው። ሶ ዩቲዩብ ሁለት አይነት አልጎሪዝም አለ። አንደኛው ፓርት ታይም ነው፣ ሁለተኛው ደግሞ ፉል ታይም የሚባሉት ናቸው። በዚህ እነዚህ ሁለት አይነት የዩቲዩብ አልጎሪዝም አለ። ዩቲዩብ መጀመር ትልቅ ነገር አይደለም፣ በጣም የመጨረሻው ሲምፕለስት ነገር ነው መጀመር። ግን ኮንሲስተንስ ሆኖ መቀጠል ነው ከባዱ ነገር። ሶ ፓርት ታይም ምን ላይ ነው ምንድነው ተማሪ፣ ሰራተኛ፣ ዶክተር የተለያዩ ሰዎች አሉ ዩቲዩብ የሚሰሩ ክላስ ሌክቸር ስላላችሁ አይደል? ለምን ዩኒቨርሲቲ ስትገቡ እንኳን ብዙ ነገር ቻሌንጅ አለው። አሁን 10ኛ ክፍል በኋላ ዩቲዩብ ጀምሩ ማለት ምንም ነገር አጋጥማችሁ ትክክለኛ ህይወት ላይ ተሰልፋላችሁ ማለት አይደለም፣ ወይ ደግሞ የሰቀለ ቪው ታገኛላችሁ ማለት አይደለም ከተረዳችሁ ማለት ነው። ስለዚህ ምንድነው የምናገኘው እዚህ ጋር ዩቲዩብ ላይ አልጎሪዝሙን ማወቅ አለባችሁ። ከእናንተ ጋር የሚሄደውን ነገር በየቀኑ መለቀ አይነት ሰው ነኝ የምትሉ ከሆነ አሁን ወደ መሃል አካባቢ ነግራችኋለሁ ማለት አለ እንዴት ቪዲዮ መስራት እንደሚቻል ተማሪውናችሁም ሰራተኛ ማንንም ብትሆኑ ማለት ነው። ሁለተኛ ደግሞ ነገር ላይ ያለው ምንድነው የስራችሁን ጨርሳችሁ የትምህርት ላይ ጨርሳችሁ ካላችሁ ደግሞ ፉል ታይም ጃፕ ልትባሻችሁ አሁን ካፕቴን ባለበት ሁኔታ ላይ ማለት ነው። ስለዚህ እሱ ግራጁዌት ሊያደርግ ያሉት ነገሮች በኋላ ሊበደብ ይሆናል። ሶ አሶል ታመት ያለው ልጅ ምንድነው ማድረግ ያለበት በይሳት አሁን ካፕቴን ዩቲዩብ ስለማለክ ስለመከፈሉ ስለአለው ሁለት አመት ቻሌንጅ ናም ሳይሆን ማውራት ያለበት የ12 አመት ያለ ልጅ ምን ነበር ቢያደርግ አሪፍ ነው እስከዛ ድረስ ላይ ኤጁ ምንም ቢደርስ ምን ነገር ቢያደርግ። ሶ እኔ ትንሽ እንዳሳል እንትን ልበላችሁ። ሶ 12 አመት ያለው ልጅ ምን ታደርጋለህ መሰለኝ ዩቲዩብ ኤዲቲንግ ተለማመድ፣ ይሄ ኮፒራይት ስትራይክ የማያሰጡ ዌብሳይቶች ፈልግ። በዚህ በጣም ብዙ ጊዜ ስለምታጠፋ በጣም አሪፍ ነው። ለምሳሌ ኮንተንት ክሪኤተር ማለት እኔ በጣም ብዙ ላይፌን ስለቀየረው ነው። ምንድነው ኮንተንት ክሪኤተር ስትሆን በጣም አይምሮ ሞር ማኔጅ ማድረግ ትጀምራለህ። ዳውንሎድ ማድረጎችን እንዴት ዳውንሎድ ተደርጎ እንኳን ኤዲት እንደሚደረግ የተለያዩ ጌሞችን በደንብ በመጫወት በመናም ተሳልፍ አሪፍ ይሆናል። ሶ እኔ በራሴ ታይም ማኔጅ አድርጌ የምጠቀመዋለሁ። 99% እጠቀመዋለሁ ባይሆንም ብዙ ነገሮቻችሁን ይቀያል ብዬ ማሰሙን ታይም ማኔጅመንት ሰራዋለሁ ብዬ ያሰብኩትን ቪዲዮ አንድ ላይ ዝሊብ ሰራዋለሁ ነው ብዬ ስላሰብኩ ነው። ሶ እዚህ ጋር እንደነው ሊያችሁን ፈልገው ነገር ታይም ማኔጅመንቱን ሞር ፎከስ አድርጉበት እስቲ ተወሰነ እንቀጥል። ያችሁት ሁለት አመት ነው የፈጀብኝ እኔ እዚህ ቦታ ላይ ለመድረስ። በጣም አስጠሊት የሆነ ጊዜ ነበረ፣ በጣም ረጅም ጊዜ ነበርና በጣም ዲሳፖይንቲንግ ነበር የማገኘው ቪው ምናምንና እንዴትም በቃ እዚህ ቦታ ላይ ስደርስ በጣም በቃ ደስ ብሎኛል። አሁን አም ሃፒ ከእናንተ ጋር ከታያልኩ ነው ምናምን ላይቭ እየገባሁ ነው እና በቃ አሁን ያለኝ ላይፍ በጣም ደስ ይላል። ግን ጀርኒ በጣም ደባሪ ነበር፣ በጣም ማለት ነው። ብዙ ሌት ናይቶች ነበሩ። በቃ ምሽተን ትሰራለ ግን ይታየለ ቪው 20 ነው እና እሱ ነገር በጣም ደባሪ ነው እና እሱን ዲሳፖይንት ላለማድረግ አሁን በዚህ ሰዓት እናንተ ኮንሰንትሬት ማድረግ ያለባችሁ በተለይ ከአስረኛ ክፍል በታች ያላችሁ ሰዎች ትምህርታችሁን በደንብ ጠንክራችሁ ተማሩ። እኔም ያው ዩኒቨርሲቲ ጨርሻለሁ 5 ኪሎ ብዙዎቻችሁ ታውቃላችሁ። ላይፍ ስቶሪ ላይ ስሮል ሮት አሁን ደግሞ ላይክ
ኔክስት ዊክ ውስጥ አድማስ ደግሞ የዲስታንስ ሊጨርስ ነው እና ምንም ቢሆን ዩቲዩብ እዚህ እየሰራው ለእናንተም አሪፍ ኮንተንት ለመልቀቅ እና በዛ ላይም የዲስታንስ እየተማርኩ ነበረ እና አሁን በቃ ሊትራሊ ፔፐሬን አስገብቻለሁ መመረቅ ነው የሚቀረኝ እና ከኔ መማር የምትፈልጉት ነገር ካለ ላይክ እናውራ ለምን ዩቲዩብ አሁን እንዴት መሰላችሁ 13,000 ምናምን ሰብስክራይበር ደርሻለሁ አሁን በዚህ ሞመንት ላይ ቪዲዮን የምታዩበት ሞመንት ላይ 13,000 ላይ ግን ወደ በኋላ አላቅም ስንት ቪዲዮ ላይ ደርሼ እንደምታዩት እናንተ እና ኖርማሊ በጣም ዲሳፖይንቲንግ የሆነውን ነገር ልነግራችሁ እኔ 200 ምናምን ኦልሞስት 300,000 ቪው አለኝ በአንድ ወር ውስጥ ማለት ነው እና ያቺ 300,000 ቪው ላይክ ስታካፍሉት በእኛ ሀገር በጣም ትንሽ ብር ነው የሚመጣው ማለት የኢትዮጵያው ቪው ዜሮ ነው እና ሌሎች ሀገሮች ነው ትንሽ ብር የሚሰራው እና በተለይ አሁን አሜሪካ ያለ ሰው በአንድ ሺህ ሰብስክራይበር ላይክ 2,000 ቪው ቢታይለት ቢያንስ የኔን የወሩን ሬቨኒው እንዳለ ነው የሚያገኘው እሱና በጣም ደባሪ ነው በጣም ተስፋ ያስቆርጣል እና እስቲ ወደፊት ነው እንግዲህ አሪፍ ነው የኛ መንግስትና የዩቲዩብ ወይም ጉግል ከተስማሙ አዶችና ማስታወቂያዎች ማሳየት ከተቻለ ያኔ አሪፍ ብር ልንሰራ እንችላለን ግን አሁን በዚህ ሰዓት ግን በጣም ደባሪ ነው በጣም እና እኔ አሁን መከራችሁ ነገር ደግሞ ምንድነው እናንተ በተቻላችሁ አቅም እናንተ just enjoy the video ወይ ካፕቴን ኮዚ ላይ ደርሳለና እሱን ላይ ለመدرس ነው መስራት ያለብኝ ምናምን የምትሉበት ሰዓት አሁን አይደለም ማለት አሁን አይደለም አባባሊ ላይክ 12 13 ነው እድሜያችሁ የሆነ ሰው እርግጠኛ ነኝ ኦዲየንስም በብዛት እንደዛ ነው ጌም የምንወደው ሰዎች አነሳር ትላልቅ ሰዎች ብዙ ጌም የሚወዱ ወይ ውጭ ሀገር ያሉ አስተዳደጋችን እንደኒው ከጌም ጋር ያደገን ሰዎች ካሉን በስተቀር ጌም ብዙ እሺ ካፕቴን እናንተ ምን ልላችሁ ፈልጌ ነው ትክክል ነው እዚህ ጌም ላይ በጣም ብዙ አይታወቅበትም ብዙም ስፖንሰር የለውም ግን አሁን ስንተኛ ደቂቃ ደርሰናል ኦልሞስት 5 ደቂቃ ከ 27 5 ደቂቃ ከ 38 ደርሻለሁ ሶ ላይክ 5 ደቂቃ ከ 38 ድረስ ይሄ 12 ዓመት ያለው ልጅ በጣም ብዙ ድሪም ያለው ልጅ ሊሆን ይችላል ዩቲዩብ ላይ መጀመሪያ ላይ አይደለም ስኬት እንትን የሚባለው ላይክ ወይ ሩጫ በመጀመሪያ አይደለም አንድ ነገር ተሳካልኝ የሚባለው ወደፊት የምትሄዱበት ነገር ነው ላይክ በመጀመሪያ ስኬታ ማለት እሱም ራሱ ያቋል ስለዚህ ዩቲዩብ በምንም እድሜያችሁ ልጀምሩ ትችላላችሁ በምንም ነገር ታሩሻ ግን አሁን እዚህ ጋር ካፕቴን ምንድነው ከራሱ ጋር ያጣቀሰ ነው ሐሳቡን እየተናገረ ያለው ስለዚህ አሁን እንደ 12 አመት ልጅ እዚህ ጋር መጥቶ ይጠይቀኝ ምንድነው ቀደም ካፕቴን ብሎታል ከአባቴ ጋር ስምምነት አድርጌያለሁ ማለት ነው ይሄ 12 አመት ልጅ ማለት ነው ከአባቱ ጋር በዚህ እድሜው እኔ አሁን ሙሉ ለሙሉ እግዚአብሔር ተመስገን ፋዘር ነው ሙሉ ለሙሉ ሰፖርት ያደረገኛለሁ ማዘርም እንደዛው ግን እዚህ ለማድረስ የትልቁ ቁልፍ ፋዘር ነው ከቤተሰቦቻችሁ ጋር በጣም ያቀራርባችኋል ለምን ምን ትፈልጋላችሁ እና አትፈልጉም ምን ያሳስባችኋል ምን ያሳስባችሁም ምን ትፈልጋላችሁ እና አትፈልጉም ምን ይሆናል ምን አይሆንም ይታወቃል ከባቸው አይደል ስለዚህ አይምራችሁ ጥሩ ነገር ኮሙኒኬሽን ይመጣል ገባችሁ አይደል ስለዚህ አሁን ለፋዘር ሊም ነገር ባነግረው ምን ጎልሎሃል ምን ይጨመር ምን ይቀነስ ይሄ ነገር እስቲቶ ስታንድ ይሄን ነገር ስራው እስቲን ደግሞ ይሄን እንደዚህ ቢሆን ይሄን እንደዚህ ቆይ ገባችሁ ከቤተሰብ ጋር ገና በዚህ ድሚያችሁ በሶርት አመታችሁ ደግሞ በጣም ለምን አባዬ መስቃ እንደዚህ ሆናል አባዬ ደፍተሬ ተቀደዋል እንደዚህ እንደዚህ ከመትሉ አስው ይሄኛውን ዘላችሁ ኔክስት ሌቭል ሊሆናችሁ ከቤተሰብ ጋር ስትነጋገሩ በጣም ደስ ይላል ገባችሁ አይደል ስለዚህ ይሄን በ12 አመት ዴቨሎፕ ያደረገልኝ 18 አመቱ ካፓቱ ጋር በጣም ብዙ ነገር ታሪክ ይሰራ ይችላል ተረዳችሁኝ አይደል እኔ በ12 አመት የካፋደርገኝ ነገር ባሳለፍ በጣም ብዙ ነገር ይቀየር ነበር ከተረዳችሁኝ ማለት ነው ስለዚህ ታይም ማኔጅመንት ላይ 5 ደቂቃ ነው ስለደረሰ ለኔ የሚደርስ ነው ሰዓቱ ልንገራችሁ ሶ ፉል ታይም ጃፕ ሆነ አለው ብላችሁ መታሰቡ ካላችሁ 24 ሰዓት አከፋፈል ላሳያችሁ ሶ 8 ሰዓቱን በመኝታ ልንሰድ ስምንት ሰዓቱን በመኝታ ነው ሰለው እዚህ ጋር ካልኩሌሽን አስቀምጥላችኋል ሶ ስምንት ሰዓቱን በመኝታው ስደ ነው ሁለት ሰዓቱን ደግሞ ከቤተሰብ ጋር ብታሳልፉ ሁለት ሰዓቱን ደግሞ ፉል ታይም ከሆናችሁ ማለት ነው በዩቲዩብ ወይ ስትሰሩ ኤዲት ስታደርጉ አንድ ሰዓት ብትጫወቱ አንድ ሰዓት ኤዲት ብታደርጉት ከዛ 10 ሰዓት ላይ ደግሞ 10 ሰዓት ሙሉ 10 ሰዓቱን ደግሞ አሁን 14 ሰዓት አወጣን አይደለ ሶ የተቀረውን ደግሞ 10 ሰዓት ማለት ነው በትምህርት ቤት ነው ግዴታ ነው ክላስ መግባት አለባችሁ ስለዚህ ይሄ በመካፋፈል ይመጣል ይላችሁ አሁን ልንገራችሁ ፉል ታይም ማትሆኑ ከሆነ 6 ሰዓቶች አላችሁ ማለት ልክ ከትምህርት ቤት እንደመጣችሁ ከ10 ሰዓት በኋላ 2 ሰዓት አለ ሌላ 2 ሰዓት አለ 3 ሰዓት 2 3 2 ሰዓቶች አሉ 6 ሰዓት በአጠቃላይ ማለት ነው ስለዚህ ከ10 ሰዓት በኋላ 2 6 ሰዓቶች አላችሁ በስራት ይወጡ ማለት ነው ስለዚህ ቤተሰብ 2 ሰዓት ብትረዱ የሚያስፈልጉትን አለ ምክንያቱም 10 ሰዓት ሙሉ ቤተሰብ ስላልነበራችሁ
ይደክማቸዋል ስለዚህ ተወሰነው ሰፖርት ማስፈል ማድረግ ያስፈልጋቸዋል ስለዚህ እሱ ብቻ ሳይሆን ጥናት ማድረግ አለባችሁ ለሰፈና ስለዚህ ለሰፈት ምንም ይልተነቀል ንጹህ ለሰፈላችሁ ኳስ ወጣችሁ ብትረጋጡ ምንም ታረጋግጡላችሁ ለሰፈት ግን ንጹህ አላችሁ ስለዚህ 8 ሰዓት ደግሞ እንቅልፍ ግድ እኔ የ9 ሰዓት 10 ሰዓት ምተኛ ሰው አይመችም አተኝ ايه 12 ساعه 1 ساعه ثانيه 12 ساعه በጣም ያስጠላ ነገር ወይ 10 ሰዓት ተነሱ ወይ ደሙ ከፋ አርጋችሁ 12 ሰዓት ለመነሳት ሞክሩ እዚህ ጋር 4 ሰዓት ወይ 6 ሰዓት ለዚህ ወደዚህ ወደዚህ አቅሳችሁ ወይ ከፋ አርጋችሁ ተኙ ወይ ደሙ ከዚህ ወደዚህ አቅሳችሁ ተኙ ላይ ይሄ ከ1 ሰዓት እስከ 12 ሰዓት የሚተኛ ሰው እኔኛ ሰው አይደለም ተረዳችሁ ስለዚህ በዚህ አይነት መንገድ ታይም ማኔጅ ማድረግ ይችላል አሁን ወደ ቀጣይ ነው ይልማል አይታወቅም ይሃገርና በተቻለን አቅም እኛ ኢንተርቴን ለማድረግ እናንተን ሞክራለሁ እና ምንድነው ዩቲዩብ በጣም ደባሪ ነገር ምንም አይከፍልም ዜሮ ነው በኢትዮጵያ ቪው እና እናንተም እንዳትቸገሩ ይሄ ነገር እስከሚፈታ ድረስ እናንተ ትምህርታችሁ ላይ ኮንሰንትሬት አድርጉ ከፋሚሊም ጋር አታጣሉኝ ፕሊዝ ላይክ ብዙ ፋሚሊ ሶ እዚህ ጋር ደጋግሜ ኮዝ ለማድረግ ሞክራለሁ ግን ምንድነው ዩቲዩብ አይከፍልም መክፈል ይከፍላል ማነው ወሻሽ ነገር ማነው ሴት የሚጀምረው ፔመንት ለማግኘት ነው ግዴታ ነው ያቆም እስከሰራችሁ ድረስ ሪዋርድ ያስፈልጋል ይሄ ነገር ማግኘት አለባችሁ ከተፈ የሆነ ብድር ኖሮብን ወይ ደግሞ የሆነ እዳ ለመክፈል አይደለም የምንሰራው ሶ ዩቲዩብ ከሌላው ነገር የሚሻለው ሰው እያዝናና ነው እግር ኳስ ተጫዋቾች በጣም እግር ኳስ ተጫዋች ወዳለ የሚለው እየተዝናና ሰው ስለሚያዝናና እንጂ ፔመንት ግዴታ ያስፈልጋል ግን እውነትን ለመናገር ኢትዮጵያ ውስጥ አይከፍልም ሙሉ ለሙሉ ማለት እንችላለን ነው ግን ይከፈላል ግን ያን ያህል አይደለም ይሄ ሌላ አሁን ቀደም ተናገረው ሌላ ቦታ እንደሚከፍል አይከፍልም የተወሰነ ነገር ነው ስለዚህ ተስፋ አትቁረጡ ፔመንቱን ብላችሁ ሳይሆን ዩቲዩብ ሲጀምሩ ልክ አንድ ቪዲዮ ስትለቁ ያ ቪዲዮ 1 ሚሊዮን አይቶት 1 ሚሊዮን እንትን እንደዚህ ነው አታስቡ አይከፍላችሁም አታገኙም እውነት ለመናገር ግን በመጀመሪያ አይሰጠኝ ሲሆን ስሩ ፕሮሰስ ወደፊት ታገኛላችሁ እሱ ፎር ሹር ነው ልጆች እንደሚጣሉኝ አቃሉ ማታ እኔ ቪዲዮ ስታዩ ሲነጫነጩ ምናምንና በተቻላችሁ አቅም ቀፈታ በሉ ላይክ እና ፋሚሊንም ላለማዛግ መሞከር እና ጋይሶች ላይክ ብዙቻችሁ እንደምታውቁ ዩቲዩብ ለመጀመር ታስባላችሁ እርግጠኛ ነኝ ሁላችንም አይመራችሁን ሳይመጣልኩም እስቲ ጌም ብጫወትና ቪዲዮ ልስራ ምናምን ነገርና እኛ ሀገር በጌሚንግ ቪዲዮ በጣም የሚያስጠላው በጣም ያደክማል ላይክ ከመነግራችሁ በላይ በጣም ደባሪ ነውና አንድ ነገር ግን ላይ ግን አንድ ፕላትፎርም ግን ለኛ የተሰራለ እሱ ምንድነው ቲክቶክ ቲክቶክ ላይ በጣም የሚያስደስተው ነገር ምንድነው ታቃላችሁ የናንተንም ክሊፕ ያያዩ ነቢኪማን ምናምን ቲክቶክ ላይ ሲጫወቱ በጣም ጎበዞች ናቸው ሊትራሊ በጣም ጎበዞች ናቸው ግን ምንድነው ብዙ ላይክ ያገኛችሁ አይደለምና ለምንድነው እናም ባይዘይ ማለት ነው ብዙ ላይክ አለማግኘት ብዙ ቪው አለማግኘት በጣም ጥቅማል እነቱ ነገርን ካላችሁ ብዙ ሰብስክራይበር ባንዲ አለማግኘት ጥቅማል ለምሳሌ ኦዲየንሳችሁ ምን እንደሚፈልግ ሳታውቁ ኤዲታችሁ ኤዲት አደረጋችሁ ሳያውቁ ላይክ ሐሳባችሁ ሳይረዱ ለላይክ ለሰብስክራይብ መጨነቅ የለባችሁ ማለት ነገርን ካላችሁ ማለት ነው ግን ስሩ ፕሮሰስ ግን የናንተን ኤዲቲንግ ምን ያህል በጣም አሰልቺ የሆነ ኤዲቲንግ እንደምታደርጉና አሁንም ያረጋችሁ አለት ኤዲቲንግ ብሎ የሚያወራችሁ በጣም አሪፍ ነው ላይክ ሐሳብ ያነሳል ግን አሁን ደካፕቲን አንደኛችሁ ዩቲዩብ ቻናል ፕሮሞት አድርጉት የናገሩት አንዲ ሰብስክራይበር አግኝታችሁ ወይደም እንትን ብላችሁ ምንድን ነው የምትሰሩት ምንም ነገር ከሌለ አዲስ ምግብ ቤት ከፍታችሁ ተጠቃሚው ምን ምግብ እንደሚፈልግ ሳታውቁ ሁሉንም ምግብ መስራት አይቻልም ገባችሁ አይደል ስለዚህ ኦዲየንሳችሁን ከትንሹ ምን ካፓሲቲ አይሆንም ከየው ነገር ላይ ከሻይሩ በቃ የው ነገር መጀመር አለበት ከዛ ስለሆነ ስለዚህ ሃያ ላይክ ስላላችሁ 10 ላይክ ስላላችሁ አይደለም ኦዲየንስ እንትን የሚባለው ጀጅ የሚደረገው ምናልባት የአልጎሪዝም ጉዳይ ሆነ እንጂ ሁላችሁም እኔንም ማንንም ከሰራችሁ ማግኘት ትችላላችሁ ሁላችሁ ራሳችሁን ጠይቃችሁ ታውቃላችሁ አይደል ሁላችንም የሆነ አሪፍ ቪዲዮ ሰርች ፖስት ለምንድነው ግን እየታየኝልኛ ያለው ሁላችን ሁላችንም ራሳችንን ጠይቀናቃለና እውነታውን ልንገራችሁ ላይክ ቲክቶክ ላይ ስትፖስቱ አንዴ በጣም በቲክቶክ አልጎሪዝም ያቀዋል ጎበዝ እኔ አሁን በሳምንት አንዴ ማፖስት በግዚያ አለ ግን አንዴ ስፖስ 30 ሺህ 40 ሺህ ነው የሚታየውና አንደኛ ነገር ኦዲየንሴን ቦር ላለማድረግ ሞክራለሁ ቲክቶክ ላይ ሌላ ነገር ደግሞ ቢያንስ የኔ ፊት ይታያል እዲ እንዳትጠገኝ እኔ አላምንም አንተን እና ብዙቻችሁ የምታጠፉት ነገር እሱ ነው ቢያንስ በስልካችሁ አስቀምጣችሁ ሪአክሽናችሁን ቀርጻችሁ በትፖስቱትና ኤዲት አርጋችሁ ቲክቶክ ላይ አልጎሪዝም አለው ላይ በደንብ ፊት አስቀምጣችሁ ሰሩና
without face ኢላጀ ቶክ ላይ ፕሊዝ ኢትዮጵያ ውስጥ ላይ አፍሪካ ውስጥ ያለ ሰው ነው ማለት ለምን ግን ኢላገር እንግሊዝኛ ዘፈናት ተቀምሙ አንተነትም ይሄ ቪዲዮ በቃ ከዩቲዩብ አውርዶት ይሆንስ ምናምን የሚያስብል ነገር አለና ያው ሰምህን ብዙ ሰው ላይ ያዩ ይችላል ነው በተቻለሽ አቅም ፊትሽ ላይ ሪአክሽን ጨምሪ በቲክቶክ ቪዲዮዎችሽ ላይ ኦስም ይሆንልሃል ብዬ ገምታለሁ ወንን ለምናገር ጋይሶች ዩቲዩብ በጣም አሰልቺ ነገር ነው በቃ ደክማል ብዙ ኢነርጂ ያስወጣችኋል ግን አንድ ኢነርጂውን ያንን ኢነርጂ እንደምንም ተቻችላችሁ ካለፋችሁ በጣም አሪፍ ነው በተለይ እድሜያችሁ ያልደረሳችሁ ሰዎች አትቸኩሉ በዚህ ሰዓት ዩቲዩብ እኛ ሀገር ፖይንትለስ ነው በጣም ፖይንትለስ ነው ምን ሰራው ብር በጣም ትንሽ ነው ማለት እኛ ትንሽ ክሬተሮች ማለት ትላልቆቹ ሚሊየንስ የሚታይላቸው ያው ውጭ ሀገር ዜና እንደዚህ ሪአክሽን ቪዲዮዎች ማለት ከቲክቶክ ያወረዱ የሚሰሩት ሰዎች እነሱ ውጭ ሀገር ነው ኦዲየንሳቸው ግን እኛ ሀገር ያሉት ሪች ምን አረጋችሁ ሰዎች ምን ሰራው ብር በጣም ትንሽ ነው ሲፒኤም አችን በጣም ይወረደ ነው ማለት ነው በጣም እና ምንም ያቻኩል ነገር የለም አሁን እናንተ ረጋ ብላችሁ ትምርታችሁን ተማሩና በኋላ እንደርስበታለን ስከዛ ከኔ ጋር ኢንጆይ አርጉት ላይፋችሁን እኔ ምለቃችሁ ቪዲዮዎች ኢንጆይ አርጉ ያው እኔ አንድ ጂስ ስለገባበት ያው ላዝናናችሁ በማለት ነው እናንተም የራሳችሁን ቪዲዮ መልቀቅ እንፈልጋለን የምትሉ ሰዎች ካላችሁ በጣም ኦስም ነው ሁላችሁም የራሳችሁን ቪዲዮ መልቀቅ ይገባችኋል ግዴታ አለባችሁ ግን አሁን አይደለም ያው ለከ ነው እዚህ ጋር ምን አለ መሰላችሁ እንደመጣቃለያ እንደመጨረስ ለማድረግ ጊዜው አይደለም የሚባል ነገር የለም ለሁሉም ነገር ጊዜ በቃ አሁን የምታረክ ሳልፍ ነገር ጊዜ ትክክለኛው ሰዓት ነው ግን ምን አለ መሰላችሁ ከሌላው ነገር አሁን ሂስትሪ ብታዩት የዛሬ 10 ዓመት የተፈጠረ ነገር ስለሆነ የዛሬ 20 ዓመትም 30 ዓመትም ያ ታሪክ ተመሳሳይ ታሪክ ራሱ ታሪክ ነው ቀይቀየረ አሁን ነው ያወራሁት ነገር እና ዩኒቨርሲቲ ተጠቀቀ ያ ቪዲዮ ነው በቃ ማለቂያ ምንም ነገር የሚለውጠው ነገር ነው ከተረዳችሁ ማለት ነው ስለዚህ ጌም ግን በየደቂቃው በየሰዓቱ ፍክክር ያለበት ነገር ነው ገባችሁ አይደል ስለዚህ እኔ አሁን 12 ዓመቴ ነው ወይ 13 ዓመቴ ነው እና ለካ 20 ዓመት በኋላ ስደርስ ይሄን ጌም አገኛለሁ ወፍ ሌላ ጌሙ ሌላ ታሪክ ውስጥ ገብቷል ጥሏችሁ ሄዷል በቃ ሌላ ታሪክ ውስጥ የገባ ነገር ነው የምታገኛችሁ ለምሳሌ GTA 5ን ከ10 ዓመት በኋላ ስለብትሉ GTA 7ን ለውጥ ነው ይችላል ተረዳችሁ አይደል ጌም ጊዜ ነው አይደብቃችሁ በመናልባት በካንዲ ክራሽ ብትጀምሩ ይችላልላችሁ ጌም ማተር ያረጋል ግን የሚጠብቃችሁ ጌም የለም ከባሳ ሁሉም ሰው ፍክክር ላይ ነው ያለው ተረዳችሁ ማለት ነው ስለዚህ እንደነገርኳችሁ ያለውን ታይም ማኔጅመንታችሁን ከሰራችሁ በደንብ ፐርፌክት አርጋችሁ መስራት ትችላላችሁ ስለዚህ ሶሊ በደንብ አጥኑበት ትክክል ነው ላይክ የሚያዝናናችሁ እናንተ አይ ተጠብቃችሁ ሰራላችሁ እንትል ከሆነ ማየት ትችላላችሁ ቪዲዮስ ቁጭ ብላችሁ መዝናናት ነው ትችላላችሁ ግን ሞር ደግሞ ብትሰሩ ነው እኔ የምመክረው የኔን ቪዲዮ አትዩት ይሄ ቪዲዮም ዜሮ ቪውን ከፈለገ ይግባ እኔ እሱ አይደለም ያሰበኝ ግን ላይክ አሴ ኮንተንት ክሬተር ስትሆኑ ግን ሞር ማኔጅ ማድረግ አለባችሁ ማለት ነው ታይማችሁንም አይምሯችሁንም ማሰራት አለባችሁ በደንብ ከተረዳችሁ ማለት ነው እሺ እድሜያችሁ ከ8ኛ ክፍል ያነሰ ማለት ከ10ኛ ክፍል ያነሳችሁ ሰዎች አሁን አይደለም ጊዜያችሁ ትምህርታችሁ ነው በዚህ ሰዓት መሆን ያለበትና ከብዙ ፓረንቶች ጋር ባንጣላ ደስ ይለኛል እሺ ያው ኢዛይ ዲንግሊኒ መስል ነበር እንዶስ ተስፋ አድርጋለሁ ከካፕቲን ባለበት በሰራው ቪዲዮ ሰጣ ገባ ለማግባት ምናምን ሳይሆን ልክ ነው ስራዎቹ በጣም አሪፍ ናቸው አሪፍ ኖሌጅ ያስጨብጣል አሪፍ ትሆን ይችላል ግን አስቡት አሁን ይሄንን ደግሞ እሱ በሱ ቦታ የሆነ ፓርቶችን ከፍላችሁት ወደናንተ ሰዱት ለምሳሌ አሁን የጌም ምናምን ሐሳቦች ምናምን እናንተ ብታስተዋውቁ ብትሰሩ ከህይወታችሁ ትንሽ ውቀት አገኛችሁ ማለት ነው የሆነ ነገር ላይ አግኝታችኋል እናስባለን ስለገባችኋል ስለዚህ አንድ ሰው ቁጭ ብሎ እናንተን ይሄ ጌም እኮ እንደዚህ ነው ይሄ ጌም ስለ እኔ በጣም ተዝናንቼ ነው የማየው ባትጨውስ እራሱ ሀሳብ የሆነ ነገር ሼር ብታደርጉበት በጣም ብዙ ስኬታም ያደርጋችኋል ስለዚህ ልክ ነው ለካፕቴን የሄደበት መንገድ አሪፍ ነው በብዙ ፕላትፎርሞች ብዙ እንትን ማለት ግን አሁን ለካፕቴን ባትሰሩ አሪፍ ነው ይሄ እንደዚህ ነው ብር አይከፍለውም እኮ ከሚለን ወይ ደግሞ ሀሳብ ከሚሼር ከሚያደርገን ኢንስታግራም ላይ ይሄ አለ ማሰውታመት ባይሆንም 14:15 ላይ ሲደርስ ቺቺን ሐሳብ ብትጀምራት ቺኒኮ ብታረጋት ቺቺኮ ብትላት ምናምን ቢል እኔም ቪዲዮ አልሰራበትም ነበር ቁም ነገር እግዚአብሔር ምላችሁ ቪዲዮ አልሰራበትም ነበር ግን ቺኒቺን ሐሳብ ጨምርባት ቺኒኮ ብታረጋት 14:15 አሪፍ ነው ጊቭ አፕ ባታረጋ አሪፍ ነው ለመሰላችሁ ላይክ 300 ሰው አይተውት ማለት ነው 10 ላይክ ካለው ያናዳል እንዴት ነው ይውላ 300 ሰው ቁጭ ብሎ አይተውት ይሄን ቪዲዮ 10 ሰው ብቻ የሚመቸው ላይክ ማለት ደግሞ መመቸት ነው ግን አንዳንድ ሰው ይሄራሳል ለዚህ እንትናለው ግን በጣም አሪፉ ነገር እሱ ነው ስለዚህ ካፕቴን ከራሱ የተወሰነ ነገር ቢያጣቀሰም ይሄን እኔ ላይ 12 አመት ያለው ነገር ነው ትንሽ አይምሬን ያነካው ስለዚህ እኔ 12 አመት ልጅ በጣም ስኬታም ባይሆን የሚሆን ነው በጌሙ ዴቨሎፕ ማለት ይችላል በቃ ጨርሻለሁ
በጌሙ ዴቨሎፕ ማድረግ ይችላል፣ በሐሳብ ዴቨሎፕ ማድረግ ይችላል፣ ከቤተሰብ ጋር ዴቨሎፕ ማድረግ ይችላል፣ ቪዲዮ ኤዲቲንግ፣ ሳውንድ ሲስተም፣ ጌሚንግ ሴታፕ፣ ሁሉ ነገር ጽድት ይያል ነው የሚመጣው። በቃ ይሄ ትክክለኛ ፍሎ ያለው አይደል? ለምሳሌ አሁን 12 ዓመት 13 14 ዓመት 14 ዓመት ከሚሆነው 2 ዓመት ዩቲዩብ ያደገ ነው። 18 10 ዓመት ሲሞላ ምክንያቱም 90% ማለት ይችላል የውጭ ሀገር ጌመሮች እድሜያቸው አነስ ብሎ ቢያንስ 10 ዓመት የፈጀባቸው ናቸው። ሁሉም አትቻላችሁ። የተለያዩ ጌመሮች ነው ይችላል ቢያንስ በትንሹ 8 ዓመት በጣም ትንሹ 7 በቃ 7 8 10 በዚህ እድሜ ውስጥ አለ። በዚህ ዩቲዩብ ስቴፕል ሌሎ ሰው ነው ስኬት ነው። ስለዚህ በ12 ዓመታችሁ የጀመራችሁ በጣም እንደናንተ ስኬት ማለት ነው ሲል ስለዚህ በ12 ዓመታችሁ ብትጀምሩ ዘ ቤስት ነው። ታይም ማኔጅመንት በተጨማሪ ይሄ ድሮ መርቼ ነው ማታቆጣላችሁ ካላችሁ ነው ብዙዎቻችሁ ገዝታችሁታል። ሰው የዛሬ ዲግሪ የሚመስል ነበር ነው ስፋረጋለሁ ማለት ነው። ካፕቴን ይበርታልኝ አመሰግናለሁ። ወደፊት ብዙ ልጅ አብረን እንደምንሰራ ስፋረጋለሁ። በቀጣይ ቪዲዮስ ከማንኛውም ሳበሻ ልጅ ልስ ፒስ አ